بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا. بكدميا الله سبحانه وتعالى داقم سلاقنانيا لسو تعلق هنا مسكانا يقابا، والحمد لله رب العالمين. በመቀጠል ባለፈው ጊዜ እምነታችን በሚል ርዕስ ስር እምነታችንን ለምንድን ነው ማወቅ የሚያስፈልገን፣ ለምንድን ነው መረዳት የሚያስፈልገን ብለን አንዳንድ ነገሮችን አንስተን ነበር። ዛሬም ከዛ የቀጠለ ነው። ሁላችንም እንደምናውቀው እዚህ ዓለም ላይ የተለያዩ ሃይማኖቶች አሉ። እስልምና አለ፣ ክርስትና ውስጥ የተለያዩ እምነቶች አሉ፣ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ ያለ ይቀጥላል። የአይሁድ እምነት አለ ደግሞ ሌላው። እንደዚሁ ከነዚሁ ደግሞ ከሰማይ ከመጡ ከአህል ኪታቦች ውጭ ሌሎችም እምነቶች አሉ፣ እንደ ቡዲስት፣ ሂንዱ የመሳሰሉት። እነዚህ ሁሉ እምነቶች በውስጣቸው የራሳቸው የሆነ መመሪያ አላቸው፣ ዲስፕሊን አላቸው። ጌታ ነው ብለው የሚያምኑበትን ነገር ያመልኩታል፣ ለሱ ብለው መስዋዕትነት ይከፍላሉ፣ እስከ ህይወት ድረስ ማለት ነው። አንዳንድ ጊዜ በእስልምና አመንኩ ከሚለው ሰው በበለጠ ሁኔታ ገንዘባቸውን ያወጣሉ፣ ለእምነታቸው ህይወታቸውንም ይሰዋሉ። በእኛና በእነሱ መካከል ያለው ልዩነት ምንድን ነው ሲባል፣ በተጋድሏችን አይደለም፣ በኢባዳችን አይደለም። ዋና እኛ ከነሱ የተሻልነውና ወይም ሀቅ ላይ ነን ያለው ምንድን ነው? በመመሪያችን ቁርአን ነው። የእነሱ መመሪያ ሮንግ ስለሆነ የእኛ ትክክለኛ ስለሆነ ነው እንጂ በሰላታችን በኢባዳችን አይደለም ከነሱ የተሻልን የሆን ነው። መጀመሪያ መመሪያው ነው እንጂ እነሱም ኢባዳ ያደርጋሉ፣ እኛም እናደርጋለን። ምናልባት ከኛ የበለጠ ለእምነታቸው መስዋዕትነት ሊከፍሉ ይችላሉ፣ ከኛ የበለጠ እምነታቸውን ፕራክቲስ ሊያደርጉ ይችላሉ። ያ አይደለም ቁም ነገሩ፣ መነሻው ላይ ነው። መነሻው እነሱ ባጢል ላይ ናቸው። ስህተት ላይ ደግሞ የተገነባ ነገር ሁላ ከንቱ ነው። ማቡኒ አለል ባጢል ፈሁወ ባጢል ነው። ወደ ሙስሊሞች ደግሞ ስንመጣ ዘው የተለያዩ አንጃዎች አሉ አይደል? ይህ ነገር እንዴት ሊመጣ ቻለ ብለን ስንነሳ መነሻው አረዳድ ነው፣ የአረዳድ ችግር ነው። ትክክለኞቹ ማን ናቸው? እይታቸውን የሰሃቦችን ረዲየላሁ አንሁም ያደረጉት ናቸው። ትክክለኞቹ ቁርአንና ሐዲስ መያዝ ብቻ ሳይሆን ቁርአንና ሐዲስን ሰሃቦች እንዴት ተረዱት በሚለው የሄዱት ብቻ ናቸው። አለበዛ ግን ኢራቅ ውስጥ ሶሪያ ውስጥ ዛሬ ይሄኛውም አላሁ አክበር ይላል፣ ያም አላሁ አክበር ይላል፣ ያም ቁርአን ቀርቶ ነው ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ እያለ ጥይቱን ይተኩሳል፣ ያም ወደዚህ ይተኩሳል። ሁሉም ሙስሊም ላይ ነው የሚለው፣ ሁሉም ቁርአን ነው የሚቀረው። ለውጡ ምንድነው? አረዳድ ላይ ነው። አረዳድ ላይ ትክክለኛ የቁርአንና የሐዲስን ሳይሆን የራሳቸውን አረዳድ ይዘው ነው የሄዱት። እያንዳንዳችን ደግሞ በራሳችን አረዳድ ከሄደን የምንከተለው ነፍስያችን ነው። አፈራአይተ መን ኢተኸዘ ኢላሁ ሀዋሁ እያለን እራሳችን እያመለክን ያለ ነው። የማንኛውም ሰው ንግግርን ልንረዳ መረዳት ያለብን እሱ በፈለገው መልኩ ነው አይደል እንዴ? ተናጋሪው በሚፈልገው መልኩ ነው። ልክ እንደዚሁ የአላህን ንግግር ደግሞ አላህ በፈለገው መልኩ ነው እኛ መረዳት ያለብን። ረሱል ሰለላሁ ዐለይሂ ወሰለም በፈለጉት መልኩ ነው። ያን ደግሞ የሚያውቁት ሰሃቦች ናቸው ረዲየላሁ አንሁም። ቁርአን የወረደበትን ምክንያት ስለሚያውቁት ያልገባቸውን እዛው ረሱልን ሰለላሁ ዐለይሂ ወሰለም ስለጠየቁት ነው። ቃላቶችን ግን እያንዳንዳችን በፈለግን መልኩ እንረዳ ካል አንድ አይነት አረዳድ እንዳንረዳ የሚያደርጉን ብዙ ነገሮች አሉ። ከነዛ መካከል ያለን ባክግራውንድ፣ የትላንት የመጣንበት ባህላችን፣ ወጋችን፣ እምነታችን ተጽዕኖ ያሳድርብናል። ለምሳሌ የሌላ እምነት ተከታይ የነበረ ሰው ወደ እስልምና ሲመጣ በዛ በእምነቱ ውስጥ መላእክት የሚባል ነገር አለ፣ በእምነቱ ውስጥ ጀነት የሚባል አለ፣ ጀሃነም የሚባል ተምሯል። ያን አመለካከት ትቶ እዚህ ጀነት ማለት ምን ማለት ነው የሚለውን ከቁርአንና ከሐዲስ ሰሃቦች እንደተረዱት ካልወሰደ፣ ቁርአን ላይ ጀነት የሚለውን ቃል ብቻ ወስዶ ግን ስለ ጀነት ያለው አመለካከት በዛኛው መጀመሪያ ከነበረው አረዳድ ከወሰደ ስህተት ነው፣ የተሳሳተ ነው የሚሆነው። ሌላ ተጽዕኖ የሚያሳድርብን ፖለቲካ፣
የአካባቢ ፖለቲካ እኛ አመለካከት ላይ ተጽዕኖ ያሳድርብናል። አብዛኞቹ ፍርቃዎች ቡድኖች የመጡት በፖለቲካ ተጽዕኖ ነው። ቡድኖች የመጡት ሺአና ሱኒ ለምሳሌ የፖለቲካ ተጽዕኖ ነው። የጥቅም ነው፣ የገንዘብ፣ የስልጣን በዛ የተነሳ ነው። ሙናፊቆች በራ አግኝተው ሙስሊሙ ኡማ የበታተኑት የከፋፈሉት። ፖለቲካ የሚባለው ምን ማለት ነው? ፖለቲካ መስላሃ ነው፣ በቃ ጥቅም ነው። ፖለቲካ ይሄ ዓለማዊ ፖለቲካው ነው ማለት ሁሉ ጊዜ በውሸት የተሞላ ነው። ምን ይላሉ? አስያሳ باطنها غير ظاهرها። ፖለቲካ ውስጥ ያለው ነገር ላይ ከመናየው ፈጽሞ የተለያየ ነው፣ አይገናኝም። ከላይ የሚወራው ሌላ፣ ውስጥ ያለው ጉድ ግን ሌላ ነው። በፖለቲካ ተጽዕኖ የተነሳ አመለካከታችን ሊለያይ ይችላል። እታሰራሉ ብለን በመፍራት መንግስት ለምሳሌ አንዳንድ ጊዜ የሆኑ ነገሮችን መናገር ይከለክለናል። ስለሆነ ነገር መዋየት ይከለክለናል። በዛው እነታው ተሸፍኖ ወደ ሌላ ይሄዳል። ህንድና ፓኪስታን አካባቢ ከፍተኛ ተጽዕኖ ስለነበረባቸው ከዚህ በፊት ዳዕዋ ታግቶ ስለነበረ ሼክ መሐመድ ኢልያስ መውላና ኢልያስ መሐመድ ኢልያስ ዳዕዋው እስከነጨራሽ ከመከለከል ብለው አንዳንድ ነገሮችን ህጎችን በማስቀመጥ የዳዕዋ ስራ እንዲንቀሳቀስ እንዲራመድ አረጉ። እንዴት? በፖለቲካ አንገባ፣ በአካባቢ ጉዳይ አንገባ፣ እኔ የመሳሰሉትን ህግ አስቀምጠው ዳዕዋው እንዲራመድ አደረጉት። አንዳንድ ሰዎች ግን ያ ለጊዜው የተቀመጠውን ነገር በቃ የህይወታቸው ሁሉ መመሪያ አደረጉት። እሳቸው አላህ ስብሐነሁ ወተዓላ ይዘንላቸውና ዳዕዋው እስከነጨራሽ ከመታገት ብለው ነው የተወሰኑ ነገሮች ላይ ፎከስ በማድረግ ሌላውን ነገር ትተው ዳዕዋቸውን የቀጠሉት። ምክንያት ልክ እንደዚሁ ዛሬም በየአካባቢው ከፖለቲካ ተጽዕኖ የተነሳ ዳዒዎች ዑለማዎች አንዳንድ ጉዳይ ላይ ላይገቡ ይችላሉ፣ ላይናገሩ ይችላሉ፣ ወይ ሸፋፍነውት ሊያልፉ ይችላሉ። ባለማወቅ ደግሞ አድማጩ በተሳሳተ መልኩ ያን ነገር ሊረዳው ይችላል። እና የፖለቲካ ተጽዕኖ አረዳዳችንም ላይ ተጽዕኖ ያሳድራል ነው። እንደዚሁም ስሜት ዝንባሌ፣ አንዳንድ ሰው ወግ አጥባቂ የሆነ ሰው አለ። በቃ ባህሪው ማክረር፣ ሁሉ ነገር ሐራም እንዲሆን ይፈልጋሉ። በተቃራኒ ደግሞ ሌላኛው ገራገር የሆነ ሰው አለ። ሁሉ ነገር ሐላል ግድ የሌለው እስልምናና ክርስትና ቢዋሃዱም ጣጣ የለውም። ታቦት ቢሸኝም ምን ችግር አለው? እስካላመንኩበት ቢሸኝስ ምን ችግር አለው? ሙዚቃ ምንም ችግር የለውም። መሐከለኛ የሆኑ ሰዎች በጣም ጥቂቶች ናቸው። መሐከለኝነት በእውቀት የሰሃቦች ረዲየላሁ አንሁም አረዳድ በመረዳት የሚመጣ ነው እንጂ ዝም ብሎ አይሊገኝ አይችልም። ወሰጥ ልንሆን አንችልም። መሐከለኛ ለነሆን አንችል። የቋንቋ እንደዚሁ የቋንቋ አጠቃቀም አንድን ቃል አንድ ቦታ ለሆነ ነገር ይጠቀመውታል፣ ሌላ ቦታ ለሌላ ይጠቀመውታል። በቀላሉ አማርኛ ውስጥ ለምሳሌ አንዲት ሴት በራ አንኳክታ ክፈተኝ ትላለች። እቺ ልጅ ትክክለኛ አማርኛ የተጠቀመችው። አንዳንድ አካባቢ ደግሞ ላሉ ሰዎች ይሄ ነውር ነው። እንዴት ምን ማለቷ ነው ክፈተኝ ማለቷ ሊሉ ይችላሉ። እንደዚሁ አውጣኝ የሚለው ቃል ጌታዬ አውጣኝ ይባላል፣ ከጭንቅ አውጣኝ። ሌላው ደግሞ አውጣኝ ማለት ለብልግና ደግሞ የሚጠቀሙት አሉ። አንድ ቃል ነው፣ አውጣኝ ነው። ቃላቶች የተለያየ ትርጉም ይሰጣሉ። ስለዚህ ባህላችን፣ የአኗኗራችን ሁኔታ፣ የአካባቢ ሁኔታ፣ ፖለቲካው፣ ስሜታችን፣ ዝንባሌያችን፣ ቋንቋችን የመሳሰሉት የእኛን እይታን ይቀርጹታል። ይሄ እይታ ደግሞ ትክክለኛ እይታ አይደለም። ትክክለኛው እይታ የቁርአንና ሐዲስ እይታ ሰሃቦች ረዲየላሁ አንሁም በተረዱት ስንረዳ ነው። አንዳንዶቻችን ቋንቋ ስላወቀን፣ አረብኛ ብቻ ስላወቀን ወይም ጊዜኛ ስላወቀን መጽሐፍቶችን እያነበብን ደስ ደስ የሚሉ ነገሮችን ስናገኝ ለህዝብ ለማስተማር ሚዳዳናለን። ይሄ ስተት ነው። እኛ ደስ ስላለን ስላማረን ሳይሆን ይህ መጽሐፍ ላይ ያለው መልእክት ትክክለኛ ነው ወይ? ታሪክ ከሆነ ይህ ትክክለኛ ታሪክ ነው ወይ? ይህ ሐዲስ ሰሂህ ነው ደዒፍ ነው ማረጋገጥ፣ ከዚ በኋላ ይሄ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ማለት ነው የፈለጉት? ይሄን ቁርአን አንቀጽ ምን ለማለት ነው የፈለጉት? ይሄን ደግሞ የሚያውቁት ሰሃቦች ናቸው። ሰሃቦች ረዲየላሁ አንሁ እንዴት ተረዱት የሚለውን አጥንቶ ነው እንጂ ለኡማ ማቅረብ እኛ ብቻ አረብኛ ስላወቀን እንግሊዝኛ ቋንቋ ብቻ ስላወቀን እስልምናን ለማስተማር እንችላለን ማለት አይደለም።
ከዚህ ተነሳ ነው ሰዎች በራሳቸው አረዳድ ሄደው ሙስሊም ሙስሊምን እያከፈረ ሙስሊም ሙስሊም ወንድሙን እየገደለ ብዙ አይነት ገደል ውስጥ ምን እየገባ ነው ያለው አላህ Subhanahu Wa Ta'ala ምን ይላል قل هل ننبئكم بالأخسرين أعمالا سراوچاچو ከማንም ይበልጥ የከሰሩት እነማን እንደሆኑ ልንገራችሁነ በላችሁ ያ መሐመድ ሰለላሁ ዐለይሂ ወሰለም እነዛ በዚች ዓለም ህይወት ውስጥ ስራን ያሳምሩ የሚመስላቸው ግን ስራዎቻቸው ሁሉ ከንቱ የሆነባቸው ሰዎች ናቸው እነዚህ ናቸው የከሰሩ ማለት ይሰሩ ስራ በቃ ምርጥ ራሳቸው ምርጥ አማኝ ምርጥ ያላህ ባሪያ አድርገው ይቆጥራሉ ግን እነዚህ ሰዎች الله سبحانه وتعالى كما ننبلاي السوزن يكسروا يتأفوا سواج مالات إن السواج ستاعتاكو من دلو عردار لينو نبياتوك عليه السلام يمتوز لزينو يسواجين عردار فكراتكوون يماستكاكلنو سلا جيتها اللاكوون عملكاكت سلا نبيها اللاكوون عملكاكت سلا ملايكا اللاكوون عملكاكت سلا موت اللاكوون عملكاكت ስለ ህይወት ያላችሁን አመለካከት ለማስተካከል እኛም ለምሳሌ እዚያውን ያለን ጀማዓዎች የዚህ ግሩፕ አባላቶች እስኪ እያንዳንዳችን ራሳችንን እንጠይቅ ለገንዘብ ያለን አመለካከት በየቀኑ ለሚከሰቱ ክስተቶች በአላህ ውሳኔ ለሚሆኑ ነገሮች ያለን አመለካከትና አቀባበል አንድ ነው ምን ኑሮስ ለምን ብለን ነው ቁርአን ለምሳሌ እኛ መኖር ያለብን لا الله بلا المهند وانا استمرنا قل إن صلاتي ونسكي ومحياي ومماتي لله رب العالمين قل بل يا محمد صلى الله عليه وسلم سجدتي اردي هوتي موتي قلوا لا الله سبحانه وتعالى إني أهون من نورو لا الله سبحانه وتعالى بلا ويس كان الناماتا مياسا السبن يألت قروا الرواج كنا المساء والسراتنا مياسا السبن ليان دانو نقرس كيها لنا نيتها ራሳችን እንመርምረው በእስላም መንጽር ነው ያየን ያለን ወይስ በራሳችን መንጽር በእስላም መንጽር ካየነው እኮ አንድ እንሆናል ልዩነት የሚመጣው ምንድነው በራሳችን ስሜት በራሳችን እይታ ስናየው ነው በራሳችን እይታ ካየነው ሁሉ ጊዜ እንለያያለን የተለያየን ነው ምንሆነው ቁርአን አንድ ነው ግን እይታችን ይለያያል ቁርአን ትክክለኛ የሆነውን ትርጉም እንዲሰጠን ምን ሁላችንም መንጽር የእስላም መንጽር የሰሃቦች رضی الله عنهم የለበሱት መንጽር ካደረገን አንድ አይነት ይሆናል አለበዛ ግን እኛ አሁን የለበስነው መንጽር አንዳችን ቀይ አንዳችን ጥቁር አንዳችን አረንጓዴ የምናየውም ነገር እንደ መንጽሩ color ይለያያል ለዚህ ነው ቁርአንና ሱናን ሰሃቦች እንደተረዱት መረዳት አለብን በዛ መልኩ ነው መከተል ያለብን ብለን እንለውና ሁላችንም በዚህ ቦታ በዚህ ነገር ላይ እንልፋ እንጣ إسلامًا كمنجو بتكك لنيا ملكو لمردات الله سبحانه وتعالى من الله والذين جاهدوا فينا لنهدينهم سبولنا بنيا من قلل يتعقل يوم سوج يلف ويتعر سوج إن مراتوا لنا على الله الله كتتين يوم من قد ميمارا ولهم يلفوا لن يتعر سوج ناجو هذه غارانتي ستان إنيا من لفا من تركو هنا إن مرال ለሌሎች ሂዳያት ሰጣላችሁ አይደለም ነው እሱ በአላህ እጅ ነው ለኛ ቃል ይገባልን እኛ ከለፋን ከጣርን ሂዳያ እናገኛለን ነው እኛ ለራሳችን ነው ምን ለፋው ምን ጥረው ለራሳችን ነው ሌሎችን ግን አላህ በፈለገ ሰዓት ይመራቸዋል ዳዋ ስናረግ ራሱ ሰዎችን ስናስተምር ዋና አላማችን እኛ ሂዳያ እንድናገኝ ነው ለራሳችን ኡ አንፉሰኩም ነፍሳችሁን አድኑ ነው የተባለው ስንትና ስንት አቢዶች የቂያማ ቀን ጀሃነም ይገባሉ ቀንና ማታ አላህን ሲገዙ የነበሩ በምን የተነሳ ነው ጀሃነም ይገቡት አላህ በሚፈልገው መልኩ አልተገዙት ኸዋሪጆች علي رضي الله عنه يجدلوا ግለሰብ عبد الرحمن ابن ملجي ሚባላ ይግለሰብ حافظ القران ነበር በጣም አቢድ ነበር ቀንና ማታ ኢባዳ ሲሰራ የነበረ ነበር ምላሱ ዚክር ከማለት የሚያቋርጥ ሰው ነበር ግን መጨረሻ ላይ እስልምና የተረዳው በተሳሳተ መልኩ ስለሆነ ታላቁን ሰሃቢ አሊን ረዲየላሁ ዐንሁና መሰሎችን አክፍረው ህይወቱን አጠፋ ገደለ እሱም ተይዞ ተገደለ እና ሊገደል ሲል ይሄ ሰውዬ እጅግርህን ተቆረጣለህ ሲሉት ምንም አልመሰለው ምላስህን እንቆርጣለን ሲሉት ግን አለቀሰ
ምን ነው ሲባል አላህን በምን ልዘክር ነው ያለ ነበበሉ በጨለማ ነው ሰው አላህን እየተገዛ የነበረው ይሄ ሰው ታላቁን ሰሐቢን علي رضي الله عنه جنتي تمسكر اللد رسول صلى الله عليه وسلم أنت نيمي قال له سو شكي هنا سونو إيالو إيهنو اللو سايوك بج اللما الله انك أننا ما تاسي قزا نبر قرآن استماري نبر حفظ القرآن نبر معاذ بن جبل الله رضي الله عنه لينو القرآن يكرر كين ما جرشو بمياسا الزن بزي هوني تعالي ينقل له الله في تنقلي ملسو ملي هنو مدر لي تلاقي هون صحابي رضي الله عنه علي قال له عندك ان شرك يا السر برسول صلى الله عليه وسلم تربيه يدق كل جنه يمروا للاسلام مسوات النتي كفله رسول صلى الله عليه وسلم انينا انت مالت عند هاروننا عند موسى يالوت يين تلاق صحابي كنا ابو بكر كعمر كعثمان بهلا تلاق بوتا يالو مدر لاي صحابي رضي الله عنهم اجمعين عندي قد اللي ادركوا ምንድን ነው እስልምና በተሳሳተ መልኩ መረዳት በስሜት ነው እንጂ ሶላትና ጾም ሐጅ ማድረግ ከኛ የተሻለ ሲፍት ገብሩ የነበረ ነውና ኢባዳ አስፈላጊ ነው አላህን መገዛት የግድ ነው ግን ያ በእውቀት ላይ መሆን አለበት ለማለት ነው አላህ Subhanahu Wa Ta'ala ትክክለኛውን እውቀት ይስጠን ዱንያችንንም አኺራችንንም አላህ ያሳምረው والسلام عليكم ورحمه الله وبركاته